ሰሜን ሸዋ ላይ የሞት ሽረት ውጊያ መደረጉ ሲሰማ መከላከያ ሰራዊት በይፋ ለሰላም እጃችንን ዘርጋ ጦርነት ይብቃን የሚል ዜና ይዞ ከተፍ ብሏል ሰሜን ሸዋ የጅቡቲ መስመር ዋና መንገድ ለመያዝ በመከላከያ ና በፋኖ ኃይሎች መካከል ከባድ የተኩስሉ ውጡ ቀጥሎ ዛሬ ላይ ከስድስት ሰዓት በኋላ ተባብሶ መቀጠሉን ተከትሎ ከደስ አዲስ አበባ የሚወስደው ዋናው የመዲኖ አዲስ አበባ መግቢያ መንገድ ዳግም እንዲዘጋ መደረጉ ሲሰማ ማ መከላከያ ሰራዊት ያልተጠበቀ ነገር አሰምቷል የውስጥ አለመስማማታችንን ተከትሎ በድንበር በኩል የውጭ ጠላት መጥቶብናል በአንድነት ንቁም የሚል ነገር ነያስሰመው ይህን ተከትሎም ወጣውጣና ሸን በቆ ተንከባለለ እንደ ሙቀጫ ከኢትዮጵያችን ሰማይ ስር ከፍ ብሎ እየተሰማ ነው የባሳ ታምጣ እንዲሎት አሮጌዋን ኢትዮጵያ ለማምጣት የሚጋጋጡትን ሰበር ናቸው ያሉት አቶሽ መልስ አብዲሳ የሚመሩት ኦሮሚያ ክልል በሸዋ በኩል የፋኑ ኃይሎች ከባባድ የደፈጣ ውጊያ ሲያደርጉበት በሶማሌ ክልል በኩል ደግሞ የክልሉ ልዩ ኃይል ጥሶ በመግባት ከባድ ተኩስ መከፈቱ ተረጋግጧል ይህን ዜና ታዲያ ዓለም አቀፍ የዜና አስፈንጣሪ ገጾችም ሳይ ሳይቀሩ ሽፋን የሰጡት አስደንጋጭ ክስተት ሆኖ እየፈሩት ይደርሳል የናቁት ይወርሳልን አስቀኝቷል ይህ ሳለ ስም በማውጣት አህዱ ያሉት የጠቅላይ ሚኒስትር አብይ አህመድ አማካሬ ዲያቆን ዳንኤል ክብረት አራቱ ጃውሳ ብለው ብቅ ሲሎ በርካታ ጉዶችን በማጋለጥ ላይ የሚገኘው ጋዜጠኛ ኤልያስ መሰረት ይህ ድረስ ለመዋዘ ጥበባት ዲያቆን ዳንኤል ክብረት ሲል ያወጣውን ክታብ ትልቁ ዳቦ ሊጦነን አስቀኝቷል ልጥ ማሰሪያው ሎት በርካቶች የተቀባበሉትን የጋዜጠኛ ኤልያስ መልእክትን የቆይታችን ማሳረጊያ አድርገነዋል አዲስ አበባ ጫፍ ላይ እየተሰማ ያለውን የተኩስ ሩምታ ተከትሎ መከላከያ ሰራዊ ጦርነት ይብቃን ያለበትን ስናስቀድም ግን ለአዲስ አበባ ቅርብ በሆነችው ሰሜን ሸዋ ላይ በርካታ ውጊያዎች እየተደረጉ ነው አሁን ላይ ሰሜን ሸዋ ላይ በተለያዩ አቅጣጫዎች ላይ ውጊያዎች እንደተበራከቱ መረጃዎች ሲወጡ አሁን ግን ዋናው ነገር የተሰማው ከደሴ ወደ አዲስ አበባ የሚወስደው መንገድ መዘጋቱ ነው ይህ መንገድ ከተዘጋ እኛም ትላንት እንደዘገብ ነው ሰባ ሁለት ሰዓትን አስቆጥሮ ነበር ዛሬ ዛሬም መጨመሩን ተከትሎ ይኸው ቁጥር ወደ አራት ቀን አድጓል ማለት ነው ከአዲስ አበባ ወደ ደስ የሚወስደው መንገድ ሸዋ አቅራቢያ ላይ በደፈጣ ውጊያ ሰሜን ሸዋና ጎጃም ላይ ከባድ ጥቃት እየሰነዘረን የሚባለው የፋን ኖኤል ከመንግስት ኃይሎች ጋር በከፈቱት ከባድ የተኩስ የተነሳ ዋናው ከደስ ወደ አዲስ አበባ የሚያስገባው መንገድ ከተዘጋ ትላንት ሶስተኛ ቀኑ ተቆጥሮ ነበር ዛሬ ማለዳውን መንገዱ ቢከፈትም ዳግም ባገረሸው የተኩስ ሩምታ የተነሳ መንገዱ መዘጋቱ ተሰምቷል አሁን ላይ የህዝብ ትራንስፖርቱ ከደሴ ወደ አዲስ አበባ ቢዘጋ ከደሴ ከንቦልቻ ከደሴ ሐይቅና መርሳ ወልዲያና ቆቦላ ማጣገና እንደቀጠለ ነው ተብሏል መንገዶችን አማራጭ ውሰዱ እየተባለ ነው የጅቡቲን ዋናውን መስመር ለመያዝም ከባድ ውጊያ በአውራ ጎዳና የተባለች ቦታ ላይ አሁንም እንደሚሰማ ተገልጿል በሰሜን ሸ በምንጃር ሸንኮራ ወረዳ በአረርቲ ከተማና አካባቢው ላይ ሲንቀሳቀስ በነበረው በሰላም ሲል የጠራው መከላከያ ሰራዊት ወሰርኩት ባለ እርምጃ የቡድኑን አከርካሪ በመስበር አካባቢውን ወደ ቀደመ ሰላሙ መልሰላል ሲሎ ትላንት የኮሮ አዛዥ ኮሎኔል ደጀኔ ጸጋይ መግለጻቸው ይታወሳል ምንም እንኳን እርሳቸው ይህንን ቢሉ መከላከያ ሰራዊት በይፋ የፌስቡክ ገጹ ላይ ጦርነት ይብቃን ሰላም ይውረድ የሚል ነገር አሰምቷል በዚያው አካባቢ ላይ ምን አይነት ነገር ነው የተከሰተው ሲባል በሰሜን ሸዋ ሸንኮራ ላይ መከላከያ ሳይሆን የኦሮሚያ ጸጥታ ብዛት ተሰልፈው አሁንም ከፋኖ ኃይሎች ጋር ውጊያው እንደቀጠለ ተሰምቷል የፋኖ ኃይሎች በአንድ በኩል አሉ በሌላው ጽንፍ ደግሞ መከላከያ ከኦሮሚያ ልዩ ኃይሎች ጋር በጋራ ጥምረት በመፍጠር ውጊያዎች እንደቀጠሉ ነው የቪኦኤ ዘገባ ያመላከተው በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ቆርኬ ከተማ ባለፈው ውድ በተከስተ ግጭት ቁጥራቸው በውል ያልታወቁ ሰዎች እንደተገደሉና ከ2000 በላይ ነዋሪዎችም ከቀያቸው እንደተፈናቀሉ ደግሞ ዶቸ በለና ቪኦኢ አካባቢ ነዋሪዎችን ጠቅሶ መዘገባቸውን እኛም ማስታወሳችን ይታወቃል አሁን ላይ መከላከያ ሰራዊት በይፋ ባይናገርም በበርካታ አካባቢዎች ላይ ሰላም ለማውረድ በሚል ማህበረሰቡን በማሰባሰብ ለማነጋገር ቢሞከርም አሁን ላይ ግን ውጊያው የአራሽ ቀዳሽ ተኳሽ ሆኗል መባሉን ተከትሎ ሁሉም ተዋጊ የሆነበት ነገር ነው አማራ ክልል ላይ ተፈጠረው ይህን ተከትሎ ምናት ፓርቲን ጨምሮ ሌሎች ፓርቲዎችም እንደሚሉት ከሆነ መከላከያ ለምንም ቅድመ ሁኔታ ከአካባቢ ለቅ ይወጣ ነበር አሁን መከላከያ ሰራዊት በይፋ የንም ባይልም መከላከያ ሰራዊት ግን በይፋ የፌስቡክ ገጹ ላይ ለሰላም እጃችንን እንዘርጋ ጦርነት ይብቃን የሚል መልእክትን ያዘለ ዜና አሰምቶ ነው ብቅ ያለው መከላከያ ሰራዊት ምን አለ ስንል ሰላም ከሁሉም ነገር በላይ የቅድሚያ ቅድሚ የሚሰጠው ወሳኝ ጉዳይ ነው ይላል ይኸው መከላከያ ሰራዊቱ በወጣው ዘገባ ላይ በተለይም ደግሞ እንደ እኛ ላሉት ታዳጊ ሀገራት ሰላም የሚኖረው ትርጉም ዘርፈ ብዙ ነው ያለው ይኸው የመከላከያ ሰራዊቱ ያወጣው መግለጫ ይሁን ምን በግልጽ ያልታወቀው ጽሁፍ ላይ በድንበር በኩል የውስጥ ሰላማችን መደፍረስ አይቶ የመጣውን ኃይል ለመመከት አንድ ሆነን እንቁም የሚል ነገር ያሰማው ነገር ግን ለዚህ የተሰማው ግብረ መልስ ምንድን የሚለው በአማራ ኃይሎች በኩል አሁንም ቢሆን ውጊያው እንደቀጠለ ነው እንደ መከላከያ ሰራዊት ዘገባ ከሆነ ግን የሰላምን አስፈላጊነት ወሳኝነት ተገቢነት የተረዱ አገራት ህዝቦች ለሰላም ቅድሚያ ሰተው ለራስና ለሀገር እድገስ ሲተጉ ማየት ላይ ናችን እንግዳ ያልሆነ ጉዳይ ሊሆን ይችላል እንግዳው ነገር ግን እኛ እስከ ሀገራት ህዝቦች ምን እንማር የሚለው ቁም ነገር ነው ሲል ነው ሰላም ውረድ የሚል ነገር መከላከያ ሰራዊት ያሰማው እንዳለመታደል ሆኖ ሀገራችን ኢትዮጵያ በየዘመናቱ በውስጥ ባንዳዎችም ሆነ በውጭ ወራሪ ኃይሎች ጦርነቶች ሲፈታተኗት መጥቷል ቢሆንም ግን የሚያጋጥሙ ፈተናዎችን በጀግኖች ልጆቿ መስዋዕትነት በድል ማለፍ ከላይ ተሰጣ ጸጋ ነው ሲል ነው መከላከያ ያሳወቀው የውስጥ የሰላም እጦት አልፎ አልፎ በሀገራችን ቢስቱ አለም የኢትዮጵያውያን የውጭ ወራሪ ኃይል እንዳመጣጡ ለመመለስ ሁሉም በአንድ ጀንበር ተጠራርተው ታጥቀውና ተናበው ጠላትን ማሸነፍ ከቆየው ዘመን ጀምሮ አብሮ የመጣ የጀግንነት ታሪካችን ያለው ይኸው የመከላከያ ሰራዊቱ መልእክት ታዲያ ወራሪውን ኃይል በአንድ የምናሸንፈው እኛ የውስጥ ሰላማችንን ለማረጋገት እንቅፋት የሆነው ነገር ምንድን ነው የሀገራችን መነሻ ከሀገር ወርደን በመንደር ማሰብ በግል ጥቅም ፈላጊዎች አጀንዳ መባላትና የማኅበራዊ ሚዲያውም እውነትን አለማረጋገጥና ሌሎች ምክንያቶች አሉ ለዚህ ተብሎ ግን ነፍጥ ያነሱ አይሎች አሁን ላይ በሰላም ችግሮችን ብንፈታ የሚል ጥያቄ ነው በመከላከያ ሰራዊት በኩል የቀረበው ከሰላም ይልቅ ፈሙዝ ነገሮች መፍታት የመረጦ እንደ ሱሪያ፣ ሊቢያ እና ሶማሊያን የመሳሰ የመሳሰሉ ሀገራት ጦርነት ባስከተለው ቀውስ ህዝባቸውን ማስተዳደር ወደማይችሉበት ደረጃ ስለመድረሳቸው በተደጋጋሚ እየሰማና ያለው መከላከያው እናም ያለ ሰላም እድገት ያለ ሰላም ልማት ያለ ሰላም ሁሉም ነገር የለምና ሰላም የጠሎ ሰላም የራቃቸው የሰላምን አስፈላጊነት ያላወቁ በዚህ ዘመን በጠመንጃ ኃይል ለማመን የሚሞክሩ ቡድኖችም ሰላም ለሀገርና ለህዝብ የሚኖረውን ሰፊ ትርጉም በመገንዘብ ለሰላም መስራት ለሰላም መዘመር ለሰላም እጃቸውን ማድረጋት ይገባቸዋል ለሰላም እጃችንን የሚል ጥያቄ ነው በመከላከያ ሰራዊት በኩል የቀረበው አሁን በፌዴራል መንግስቱ በኩል በይፋ ባይነገርም መከላከያ ግን ከአማራ ክልል ለቆዮ ወጣ እንደሆነ መረጃዎች እያመላከቱ ነው በዚህ ላይ ነው አሮጌዋን ኢትዮጵያ ለማምጣት የሚጋጋጡትን ሰበር ናቸው ያሉት አቶ ሽመልስ አብዲሳ የሚመሩት ኦሮሚያ ክልል በሰሜን ሸዋ በኩል የፋኑ ኃይሎች ከባድ ለፈጣ ውጊያ ሲያደርጉበት በሶማሌ ክልል በኩል ደግሞ የክልል ልዩ ኃይሎች ጥሶ በመግባት ከባድ ተኩስ መከፈቱ ዜና ዓለም አቀፍ የዜና አስፈንጣሪ ገጾች ምሽፋን የሰጡት አስደንጋጭ ክስተት ሆኖ የፈሩት ይደርሳልን ያስቀኘ ዜና የወጣው እንደ መረጃው ከሆነ የኦሮሚያ የሶማሌ ክልሎችን በሚያዋስ ነው ባቢሊያ ግጭት ማጋጠመውን እኛም ትላንት መዘገባችን ይታወሳል አሁን ላይ ግን በወጣው መረጃ ከሆነ የግጭቱ ዋነኛ ምክንያት መሬትን የተመለከተ ሲሆን ከዚያም በላይ ደግሞ የቀረጥ ቦታዎችን እናቋቁማለን በሚል እና በዚህ የተነሳም ከሶማሌ ክልል ተነሱ የልዩ ኃይል ደንብ ልብስ የለበሱ ኃይሎች ወደ ኦሮሚያ ክልል ድንበር ገብተው ጥቃት አድርሷል ሲሉ አቶ ሙሳ በኦሮሚያ በኩል ተናግረዋል ግጭቷ አሁን ላይ በከተሞች አካባቢ ሙሉ ለሙሉ ረገብ ቢልም በገጠራማ አካባቢዎች ግን አሁንም እንዳለ መሆኑ ተገልጿል ኦሮሚያ ክልል በሚዋሰንባቸው አካባቢዎች ላይ ከባባር ነገር እየሰማ ነው ከዚህ ወጣ ስንል ነው ታዲያ ጋዜጠኛ ኤልያስ መሰረት ይህ ድረስ ለመዋ ዘጥበባት ዲያቆን ያቆን ዳንኤል ክብረት የተጻፈ አጭር መልእክት ሲል ያሰፈረውን ክታብ የምናገኘው አሁን ላይ በርካቶች አስተያየት እየሰጡባቸው የሚገኙት ዲያቆን ዳንኤል ክብረትን አስመልክቶ ጋዜጠኛ ኤልያስ መሰረት የሚከተለውን ብሏል ሀገራችን ካፈራቻቸው የመጠቀ የስነ ጽሁፍና የሃይማኖታዊ አስተምሮች እውቀት ባለቤት የሆኑት እርስን በርካቶች እንደ ታላቅ የቀለም ቀንዴል ወንድም መካሪና አስተማሪ ይመለከቱታልን ያለው ተኛው በጽሁፉ መግቢያ ላይ በቅርብ ዓመታት የጠቅላይ ሚኒስትር አብይ አህመድ የማኅበራዊ ጉዳዮች አማካሪ ሆነው እያገለገሉ ስለሚገኙ ያለቦትን ድርብ ኃላፊነት ማየት ይቻላል ብሏል ይሁንና ከቅርብ ጊዜ ወዲህ ግን በሀገሪቱ በተከስቱ ግጭቶችና ጦርነቶች ዙሪያ ያስተላለፏቸውና እያስተላለፏቸው የሚገኙት አንዳንድ መልእክቶችን የተመለከቱ አንዳንድ ዜጎች ዲያቆን ዳንኤል ክብረትን ምነካብን ሲሉ ይደመጣሉ እውነት ለመናገር ይህ ከእርሶ የሰልፍ ዙሪያ ጭምር ይሰማል ብሏል ጋዜጠኛ ኤልያስ መሰረት አክሎም ሲገልጽ ይህን አጭር መልእክት ለጽፉለት የወደድኩት በዚህኛ ወይንም በዚያኛው ንግግሮት ዙሪያ ሳይሆን በአጠቃላይ በሀገሪቱ ባሉ የግጭት ሳታፊዎች መካከል እርቅ እንዲወርድና ሰላም እንዲሰፍን በተለያዩ አካላት አንዳንድ ስራዎች እየተሞከሩ ባለበት በዚህ ወቅት ላይ እርስም ይህን ሊደግፍ የሚችል መልእክት በማስተላለፍም ድርሻውን እንዲወጡ በትህትና ለመጠየቅ ነው ብሏል እርስም እንደሚረዱት ማንም ሰው ሰው ማንንም ካለ ማህበራዊ ሚዲያ ላይ ይህንን ጻፍ ወይም ደግሞ አድርግ ሊል አይችልም ያለው ጋዜጠኛው ነገር ግን እንደ አንድ ታናሽ ወንድም ጉዳዩን ብዙ ጊዜ ሳስበ የነበረው በመሆኑ እንዲሁም የብዙ ሰው ጥያቄና ሀሳብ ነው ብዬ ስላመንኩ ነው አሁን ይህን ላቀር ብሎት ወሰንኩኝ ሲል ጋዜጠኛው ከሰላምታ ጋር መልእክቱን አስተላልፏል ዲያቆን ዳንኤል ክብረት ይህን ቢባሉ ምግን ዛሬ አራቱ ጃው ሰዎች በሚል ጽሁፍ ማጋራታቸውን ተከትሉ ሌላ ትችት እየወረደባቸው ነው ስለ ሰላም መዘመር እየተቻለ ለምን በቁስል ላይ እንጨት ይሰቀሰቃል ደግሞ የብዙዎች ማጠንጠኛ ሆኗል አንድ ሀፍታዎች ነን ሰላማችሁ ይብዛ ሀገራችን የኢትዮጵያ ንክፎች ስራ የሰውርልን በደና ጤና ይስጥልኝ